በስፍራው ተገኝተን መመልከት እንደቻልነው ከአንድ ቤት ሙሉ ቤተሰብ ያለቀባቸው እናት ሙሉ ልጆቿን ያጣችበት አባት ሙሉ ቤተሰቡን ያጣበትን አደጋ መመልከት ይችላል። የጎፋ ወረዳ ዋና አስተዳዳሪ አቶ ምስክር ምትኩ በዚህ ወቅት እንደተናገሩት በአደጋው እስካሁን ህይወታቸው ያጡ ወገኖች 148 ወንዶችና 81 ሴቶች በድምሩ 229 ሰዎች አስክሬን መገኘቱን ገልጸዋል። 229 አስክሬን ነው የተገኘው። ይሄን አጠቃላይ ህዝቡ ከትላንት ጀምሮ ከፍተኛ ርብርብ በማድረግ ነው ይሄን ለማግኘት የቻሉበት። አሁንም እየሰሩ ያለበት ሁኔታ አለ። ስለዚህ አንዱ ቢያንስ ከ13000 ህዝብ በላይ ነው በሁለቱም ቀበሌ የተጎዳበት አግባብ ስላለ ቀጣይ የስጋት ቀጠና ነው ሁለቱም ቀበሌያት። በአንድ ቤት ከ6 ሰው በላይ እናት አባት አንድ ላይ ሞቶ ህፃናት ሬሳ የተቀበሉበት ሁኔታ ሁሉ አለ። እጅግ በጣም ዘግናኝ የሚባል አደጋ ነው የደረሰብን። ፈጣሪ እንግዲህ ለወገኖቻችን መጽናናት ይስጣቸው ነው የምለው። ቀጣይም ላለው ነገር ህዝቡም ሊጠነቀቅ ይገባል። ራሳችንን ማዳን አለብን። ለአደጋ አሳልፈን መስጠት የለብንም። የህዝቡ አኗኗርም እጅግ በጣም ከባድ ነው። እርሻው ማሳው አንድ ላይ ያለበት ሁኔታ አለ። እንደተባለው የረጅም ጊዜ ቅድም ወጥቶ እንደዚህ አይነት አደጋ ሊያስከትሉ የሚችሉበት ቦታ ላይ ቅድመ ጥንቃቄ መደረግ አለበት። እጅግ በጣም ልብ የሚሰብር የሚሆነው ወንድሜን አተርፋለሁ፣ ቤተሰቤን አተርፋለሁ፣ ወገኔን አተርፋለሁ ብሎ ቤተሰቡን ለማዳን የሄደ ሰው በሙሉ ለዚህ አደጋ ተጋላጭ መሆኑ ነው ውስጥ የሚሰብረው። ከምንም በላይ ደግሞ የምግብ ሊያገኙ የማይችሉ ዜጎቻችን በተደራጀ መንገድ አሳርፈን ማቆየት ስላለብን ከማዕከል መንግስት ጋር ተቀናጅተን ከዛሬ ጀምሮ አቅርቦቶች እንዲካሄዱ ተደርጓል። ይሄ ተቀናጅቶ የሚቀጥል ይሆናል። ሞቱት ቁጥር በጣም እየጨመረ ነው ያለው። አሁንም መረጃዎች እንደሚያሳዩት ወደ 157 የሚሆኑ የሞቱ ሰዎች መለየት የተቻለበት ሁኔታ ነው ያለው። በወቅቱ አደጋው በሚከሰትበት ወቅት ነፍስ አድን ስራ ላይ የተሰማሩ ሰዎች ቁጥር በርካታ ከመሆኑ ጋር ተያይዞ ቁጥሩ ከዚህም በላይ ሊያድግ ይችላል። የሟቾችን አስክሬን ከማፈላለጉ ጎን ለጎን እንግዲህ የተረፉ የቤተሰብ አባላትን የመርዳቱ ስራ እየተከናወነ ነው። በርካታ ድጋፎች ወደ ስፍራው እየተጓጓዙ ይገኛሉ። ያለንን እቃ፣ ብርድ ልብስ፣ አንሶላ፣ ጅባ፣ ሸራ፣ ሌሎች የንጽህና መጠበቂያ በተጨማሪም ደግሞ ምግብ ነክ ነገሮቹን ይዘን ልክ ከጠዋቱ ወደ 5 ሰዓት እዚሁ ቦታው ላይ ደርሰናል። የሚቀረውን ህይወት ለመደገፍ የሚያስችል ዱቄት ለህዝቡ ለቀሪው ህዝብ እንዲሆን ብለን ይዘን መጥተናል። ስለዚህ እንግዲህ ይሄ የመጀመሪያ የ24 ሰዓት ጊዜ ድጋፋችን ነው። በመቀጠል መላውን የጎፋ ዞን ህዝባችንንም መላው በአገር ውስጥም በውጭ ሀገር ያሉ ልጆችንም ወገኖችንም ደጋፊዎችንም አጋሮችን በማስተባበር ይህን አደጋውን ለመመከት ከዞኑ መንግስት ጎን ለመቆም ጥረት እያደረግን እንገኛለን። ቀጣይም እንቀጥላለን ብለን እናስባለን። አብጀዴ 150 ሜትር አንድ ጥቅል ይዘን መጥተናል። ጅባ ወደ 80 ጅባ፣ ብርድ ልብስ ወደ 80 ብርድ ልብስ ለአሁን ማለት ነው እና 20 ኩንታል ስምንቶ 200 ሺህ ብር ከካዝና ዛሬ ጠዋት ከዚህ ጋር የማይገናኝ ማለት ነው፣ ከዚህ ማቴሪያል ጋር አይገናኝም። ሁለቱ የትራንስፖርት ማህበራት 100 ሺህ ብር፣ 300 ሺህ ብር አዘጋጅተዋል። ሌላውን የንግዱ ማህበረሰብ ትላንት እያንዳንዱ እስከ 20 ሺህ ብር ያዋጣነውን ይህን ገልሰን አምጥተናል። ስለዚህ በዓለም ላይ ያለ ሰው ሁሉ ለዚህ አካባቢ እጁን ሊዘረጋ ይገባል የሚል ሀሳብ አለኝ። በእንስሳት መረጃም እየተጣራ ነው ያለው፣ የሰብል ማሳ ላይ እየተጣራ ነው ያለው። ከቤት አንጻር ቤቶች ቪዚብል ስለሆኑ እስካሁን ድረስ ካሉት ወደ 13 የሚጠጉ ቤቶች አደጋው በተከሰተ አካባቢ ላይ እዚህ በአይንም ማየት የሚችላቸው ናቸው። መላው ዓለም ህዝብ በዚህ ዙሪያ እንዲተባበር ጥሬም አቀርባለሁ። ልማት ማህበሩም በኢትዮጵያ ላሉ ልማት ማህበራት ሁሉም ዘግናኝና እጅግ አሳዛኝ ድርጊት ስለሆነ ሁሉም ከጎፋ ዞን ህዝብ ጎን እንዲቆም ጥሪ አቀርባለሁ።